دينيس كانت تجاسكتنا سلام نشوي دينا شو thank you سلام نوي كدسنا سلام بس بابا سلام بتاعنا من نام سكينا آمان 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 يهون يهون آمان شريا سمان آمان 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 يهون يهون آمان شريا سمان آمان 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 يهون يهون آمان شريا سمان ماميننا بنا او ماميننا بنا ወዲያ ቤት አንይድ እዚህ ነው ቆየ አንፈልገም እዚህ ነው ሞን ፈልገው በጣም ነው ደስ የሚለው በጣም ኢትዮጵያም ሆነ በአለም ደረጃ ያላችሁ የክርስቲያንነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ ያለነው እንግዲህ ደብረዘይት የሚገኘው ኩሪፍቱ ሪዞርት ኤንድ ስፓ ነው የምንገኘው በጣም ደስ የሚል ጊዜ ለማሳለፍ መተናል ዛሬ እኛ ጋር ፋሲካን ማሳለፍ አለባችሁ ብሎ ጠሩን ወደዚህ መተናል ዛሬ እንደተለመደው ቤታችን አለን ፋሲካን እናሳልፈውና ይሄዳን ፈልግም እዚህ ነው ሞን ፈልገው አኮ ተመልካቾቻችን ይሄን ፕሮግራማችን በክብር ስፖንሰር ያደረጉን ኩሪፍቱ ሪዞርት ኤንድ ስፓ ደብረዘይት የሚገኘው ወጋገን ባንክና እንዲሁም ደግሞ ውበታችን ጨምሮ እንደዚህ አምረን እንድንመጣረጋችን ኔክስት ዲዛይን በጣም ነው እናመሰግነው ሳሪቾ እንኳን አደረሰሽ እንኳን አደረሰን ለመላው ኤክስና ነተካቶች በሙሉ ዛሬ በነገራችን ላይ ያምራችኋል እዚህ ምግብ አፈሏል ለምን ይሄ ምግብ ይባላል ሰው የሚሸለም ሰው እዚህ ደርሰናል ግን ልጆቼ ምን ያህል ያቆኛል ብዬ አሰብ በነገራችን ላይ ትንሽ እንደዚህ ድን ብራ ስለበላ ቀድመን በልተን ስለመጣን ያው እንግዲህ ያው ትንሽ ረፈድ አድርገው ነው ኩሪፍቶች የጠሩንና ትንሽ ስለበላ ያው ምግቡን ትንሽ ቆየ ግን ከምግቡ ደግሞ እኛ እናወራው የታምናችሁና አም ሬዲ ፎር ቶክ አረጭ ምን ቸግራሉ ምን በሎ ምን ያህል ታቆኛላችሁ ብዬ አስባለሁ ልክ እንደዚህ እጂ እንደረስ ደምሶሮ ተቆሻል ታገኛለህ እርግጠኛ ነህ ደምሶሮ እጂ ስንት ደምሶሮ ስንት ደምሶሮ እጂ ደምሶሮ ስለነቀጨ እሺ አንድ አሰት ያቄ ወራ አንድ 10 15 ምናምን ያቄ ጠይቃቸዋለሁ እንደ እንደዛ ጉልሽ ብዛት አቀሻል ሽልማቱ ከዚህ ስንመለስ እዚሁ ራውንዶሮ እዚሁ ጋብዛችሁ አልፈልግም ሱማ ግዴታሽ ግዴታሽ ከዚህ ስንመለስ አንድ ሺህ ብር በቃ አንድ ስማማ አንድ ሺህ 500 ብር ለማካለፍ አንድ ሺህ 500 አንድ ስማማ አንድ ሺህ 500 አባት ስማማ ግን ጨምራለን አቅዱስ ኦኬ አንድ ሺህ ብር ታረጋለሽ አታረኝ 500 አንድ ሺህ ብር ታረጋለሽ አታረኝ
ካላ ነው እኔ ዳለ አንቺ ታሪያ ሸታሪ ወይኔ እሺ ከካሉ መጥቶ ባህሪዎች ውስጥ የትኛው ዋናነት የሚጠቀስ መጥቶ ባህሪ? ዳይታ ጥፍቶ ሌላ ሰው ስልክ መቀማት አለቀ። እሺ በጣም ለሰው ጥሩ ነው። እሺ አንዳንድ ያስፈልግ ቱማች። እሺ ቲንክ ዩ። እሺ አንቺ ስኩያ which one is better? ቅድስ I know ሁለት እነት ቀደም ሰጥ ካንቺ ነው ለሰሙት እኮ ይመጭ ይመጭ ሙዳሊ ባቢ ማሽን ወራም ብላም እሺ የስልክ ኮሙኒኬሽን መንገዴ ይላው ደጠናስልኝ ጤናስልኝ እንዴት አደሩ ኮሙኒኬሽን ነው የግድ እንት ምን ነው ፕሮሞሽን ይፈልጋሉ ፕሮሞሽን ፈልጋሉ አቤት አቤት ማንንም ሰው አቤት ማልበል አቤት ማልበል አቤት ማልበል ማልበል አቤት ነው ማልበል ማንን ታጥጫክሽ ዝምብሎ ሐሳቤን ሰርቀሽ እስካሁን ቅዱስ እየመራ ነው። በዳዊት ቀጥሏል። ባቢ ማማ የለችም። እንዴ ስለማይሰማ የሞዴ ቀለም አይነት ነጭ ማረም ገርመን ማረም ገርመን ያብን ገርመን ማይቻለ ቪዲዮ ቪዲዮ ማይቻለ ቪዲዮ ማይቻለ ማይሰማክ ለኒሰ ወይወቴ ወይወቴ ዳይስ ወይወቴ መጣይሶ ቡና ደርሶ እሺ አንድ ቡና እንጠጣለን። ወይወቴ በጣም የተከፈውበት ቀን ትላንትና ከትላንት ወዲያ አባት ቀርም ያለው ቀርም ያለው አባቶቹ አመልስ ነው እንዴ? አባቶቹማ ማርታልፈልግማ እንዴ ማስከርፈልኩስ ማም የታወቀ ነው የታወቀ ነው ኢትስ ኦቪየስ። እሺ በጣም የምወደው ሙዚቃ ሙዚቃ አስቴ ታኩዬ ታኩዬ አይደለም ጀግና ጀግና አንዴ ማማ እንትን ባሳብ ካንቺ ጋር ነኝ በእውነት ያጣሁሽ ይልቁጤ ግዴ ግዴ ቀኑን አላውቀው መቼ ትመጫለሽ እያለ ሪታ ቋታላችሁ ወረሺ ወረሺ ፖይንት ሰጣችሁ ስለዚህ ማለት ነው አለበት የለበትም ብሎ ሳይንስ አይሰራም። ባለፈው ዘ ኩዊን ኢዝ ሂር ተብሎ አንተ ግን ዘ ፕሪንሰስ ኢዝ ሂር ቀድመህ ብለህ ግን ዋናው ኤግዛክት ሴንቴንስ መሆን አለበት ብዬ ለነሱ ይሄ ኤግዛክት ሴንቴንስ መሆን የለበትም የታወቀ ነው። ይሄ ማርተር ማልፈልግ ነው በህይወቴ ሱስ የሆነብኝና አባቱም ማልፈልገው ነገር እኛ ልጆች እኛ ነው ልጆች የኛ ፍቅር ልጆች ልጆች አንዴ ልጆች ልጆች አይ በይ ከቡና ነው ከልጆች አንዴ በይ ወዲ ሱስ የሆነብኝና አማጣት ማልፈልገው ቡና ቡና
ايه بيتسب لجوجش عارفلك قدم لنا ايه بيتسب منا قدم لنا ايه بيتسب كغني بيتسب ياشو كلجوجش نا قدم لنا مرچ لجوجش عارفلك لا لي بيتسب ياشو ايه شو منا منو يا نبت يا شو بيتسب مالك ሪያሊቲ ሾው ማለት ነው ማለት ነው ማርያም ቡና አለ ቺ ፕሮሞሽን ነው እንደዛ ነገር ሽውን ካፓሊ ስታይል ነው እኔን በቀላሉ የሚያበሳጨኝ ነገር እኔ ባቢ ጽዳት አለመኖር ፓንዳ ቅርጫ ዶሮ ተስጋ ቀደም ቁርጥ ቀደም ቋንቋ ቁርጥ አሃ አንድ ብቻ ነው ማለት መጀመሪያ ላይ ብቻ ነው የሚይዘው እኮ ዶሮ ወይስ ቅርጫ እሱ እንደ ጎን ምን ፈልግ ቅርጫ ነው ዶሮ ወይስ ቅርጫ ሲቀረጻም ነው በሳጫ አምሶ አንቺ እሺ እኛ እኮ እሺ ማጥ ወድ ኦኬ እሺ ይመታችን ሰላም ይጣፈሪ ምን ሰው ነው ትበሳጭ ሲጸራ በቤት ትነጫነጭ ሲበላሽ ቤት አንቺ ቤቱ ስትኖሪ ቡና ሳይፈላ አንቺ ቤቱ ስትኖሪ ከኔ ጋር ስትጣላ ቡና ሳይፈላ ቡና ሳጠጭ ስትቀሪ ቤቱ ሳይስተካከል ከኔ ጋር ስትቀሪ እኔና ማማ ስንቀሪ እኔና ማሚ ስንጣላ ሁላችሁም ትጣላላችሁ ዋት ዲዛት እንዴ ሰላም ኮልም አኩፍሽ ቁጭ ነው እንት አታውሪ ካላረሽም ሰላም ነው የሚሆነው አንተ ለምን ታወጣለህ ይጀስ ካከ አይደለም የኔ ሰ ዝም ብለሽ ወይኔ ምን ወደቀ የኔ ማውራት ሰላም ነስተቻው ቢያራ አንድ ነገር አንቺ ታውሪ አንቺ ቤት ስትኖሪ እናኮ አንቺ ቤት ስትኖሪ እግዚአብሔር ሰላም ይጣፋል አንቺ ቤት ስትኖሪ ያለነው የትንሳኤ በዓል ላይ ነው። የዛሬ የገኒ ቤተሰብ ሪያልቲ ሾው የሚቀርብላችሁ ከኩሪፍቱ ሪዞርት ኤንድ ስፓ ነው። ደብረ ዘይት ነው የምንገኘው። ድንገት ጠርተውን በድንገት እንግዳ ሆነ መተን እንደዚህ አሳምረው በድንገት ደግሞ እየመለስ ነው እኮ በድንገት ለያጆች ያውቁ በድንገት ደግሞ እየተሸነፈ ነው። ቡና ደግሞ ይጣፍጣል። ቡና ይሽታል። በጣም ጣፍጣል። ለቡና ምጣፋ በጣም እናመሰግናለን። በነገራችን ላይ እኔ ስልክ እያወራሁ እያለ ሳላቀው ጸጉሬን ተሻሽኛለሽ። ጸጉራችንን ተሻሽኛለሽ። ጸጉራችንን ሳላቀው ሳታቂም ታረጊ ነገር ነው። ጸጉሬን ተሻሽኛለሽ። በቃ እስቲ ትችል ገጥሩ ስናናድግ ነገር እንዴ ብለህ አላችሁ ነው ያወጣችሁ አለማቆም ያናድድሽ እዚህ ጋር ሆነ ይም ማርያም እኔ በቃ እኛ ሻክ እዚህ ጋር የሆነ ነገር ይታይ እሺ አሻሹሉ ፍቅር ነው የሚታይሽ እዚህ ጋር ነው በጣም ያገኛል እኔ ግን ታገኛለች ምን ማማን ነበር እግዚአብሔር እኔ ስንተኝ አላችሁ እንጂ ያወጣችሁ እስከዛሬ ከማውስላችሁ ምግብ ማል ቅንጀ በሩስ ፓስታ አይ ፓስታ ፍር ነው አትፈራልኩኝ ከማውስላችሁ ምግብ ውስጥ ባቢ ቺዝ ኩሽ አምትከትበት ነው ራሱ ሰን ቺዝ ከትበታል የዛ ማን እንዲጣፍ ቺዝ ከትበታል ዳዊት ግን ቅጄ በሩሴን በጣም ነው ኤኒዌይስ ይቅጭ ያቅጭ እንዴ ለዛ ነው እንደዚህ ቀጭ ደቂቃ ነው ቆይ ግን
Thank you. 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 Thank
በቃ ካልጅነት ሲጀምሩ እስካሁን ድረስ ያለሽ strings ጥንካሬ በጣም ነው። አይ ዱ ቲንክ ዛትስ ብዙ ትምህርት ተምሬበታል ሲሪየስሊ። እና በዚህ ምድር ላይ ጠንካራ ሰው ማን ነው ብዬ ብጠይቅ ራሱ አንቺ ነው። Really? After all, by six months. No, I'm sorry. You're in every obstacle. Minimum. Yeah, but I'm logical. I'm serious. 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 I'm serious
فاست فود روز دنو دنش انا مسرو دنش دنش قدامي يالو اتكلت انا مسرو دنش اتكلت قدوس يميزو روز قدوس يميزو روز አረለም እኔ ምሰራው ድንች ነው ቅዱስ የሚሰራው ድንች በካሮት በአበባ ጎመን ቅዱስ የሚሰራው ሽንኩርት ያለው ቅዱስ የሚሰራው ሩዝ ሰላጣ ይቅርታ ሽንኩርት አለ በሽንኩርት ያለው እዚህ ጋር ሰላጣ ትለኛስ ሰላጣ በእንትን በጎመንና ሰላጣ ሲቲ ቃራ ይሉ ሰላጣ በቀደም አቀረባለኝ አሳብደኝ አሳብደኝ በባሉ አዜ ማለት ማከናውናቸው ዋና ዋና ተግባራት ዶሮ መስራት ቡና መጠጣት ማምሸት እጣ ማምናት እና በቃ እኛን ግማር መስራት ልብስ የጠረቀመው ነው እንባላሽን መስራት እንትን ልብስ መነጫነጭ ይዞ መምጣት ላይ መነጫነጭ ቅርጫ ቅርጫ መግዛት ዶሮ መግዛት ቅርጫ መግዛት ዶሮ መግዛት ቅርጫ እንዲቀርብኝ አይፈልግም ረሽ ዶሮ መግዛት ዶሮና ልብስ መግዛት ቤት ማስተካከል ቤት መቀየር ቆይ ዶሮ መግዛት ማም ሲኝ ዶሮ መግዛት አሁን ማን ልብሶችን ነው ያለ ዶሮ መግዛት ልብስ መለካት በአንድ ላይ በ3 ሰከንድ ውስጥ የቀረውን አንድ የቀረውን ተጓር የነገረኝ ሳይሽ ምንጣፍ መቀየር ሶፋ መቀየር ሶፋ ጀርክ ማልበስ ሶፋ ጀርክ ማልበስ ላይዝ መግባት ቻስ ምን ትፍርቀለ መቀበል ከ መልካም ባል ማለት ነው የራሳችሁ ነገር አለ መልካም ባል ቪዲዮ መቀስ ቪዲዮ መቀስ ይችላል መልካም ባል ማለት ቄ ማንተ አው ቢሰጠ የሚገባው አባቴ ያረፈ ቀን የተፈጠረው ነገር ምንድነው ተጨማሪ ፋንዳው ቀደም አባባሽ ስብርት ናጠረሽ እኛ ረራታ ስብርት ናጠረ ቁጭሩኩ ማስደተር የሚጽፈው ስለኛ ይስም ምን ኩሻም የነበረ ሰማይ ነበረው መዝሙር ያዳንከኝ አይደለም ለምክንያት ነው አይደለም አው ማለት ለኔ ቀላሉ ለምክንያት ይመሽም ለኔ ቀላሉ አለ ነገር አለ ነገር አለ ነገር ታዲያ ንብዛን ያልኩ አለ ነገር ያብዘ ታለኝ አባቴ ጎሪ ለክራ አለ ንኛ አባቴ አግዙ ይመሽም ለኔ ቀናለ አለው ነገር እግዚአብሔር እንዲያዝቶ ዝም ካለ ከሳሽ ሆይ ደስ አይበል ቢመሽም ለኔ ቀናለ አንዳንዴስ እንደዚህ ኮነው በተለይ ሊነጋጋ ሲል በከንቱ መጨነቅ ማልቀስ ዋይኑ ጉምስኪ መስል ግዴለም ምስኪን ቻለው ይቻላል ሁሉም በጌታ እንባይን ከኔ አብሰ ወሊመጣል ማታማታ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ከሳሽ ሆይ ደስ አይበል ቢመሽም ለኔ ቀናል የዛሬ 8 አመት ታሪክ ነው ወደኋላ ምንድነው አንደኛ ሁሌ ነው ያለው ሁሌ ትግስት በጣም የተማርንበት ጊዜ ነው እኔ ፈለቁና ተሰያየች አባታቹ ካዛንቺ ተሰብስበት ፈለቁ ነበርሽ ፀሃይ ማለዳ ፀሃይ ስትወጣ ያለው በዚህ የቅድሙ እንዳይዝ ነው ሸጣፍ እንዴ ማማ የቅድሙ እንዳይዝ ነው ሸጣፍ አማርኛ አማርኛ ከስተሙ ተሰጥቶkill እንዴ ኒ እሺ ችግር የለም እሺ ችግር ነገርኛ አይደለም ማለዳ ፀሐይ ስትወጣ ደማምካ ከእንቅልፌ ድንገት ባንቺ ስነቃ አምላኬን በቀኛው ነኝ እላለሁ ሰውትር ስም ሰነሳው ላለ ናምሰግን እና ይሄን አይሚያችን መልካቻችን ያለ ሪፋስ ጋባል ፕሮግራም ላይ ነው የምንገኘው በኩሪፍቱ ሪዞርት ኤንድ ስፓ ነው የምንገኘው በአካል መተን ደብረ ዘይት ባላችን ያሳለፈ ነበር የምንገኘው ልጆቼ ምን ያላቆኛል በያስበይ ጠይቂያቸዋለሁ ማማ ታገኛችሁ የነበር ግን በይበልጥ ከ22 ጥያቄዎች ውስጥ 13ቱን በመመለስ ያን ሺህ ብር ተሸላሚ ሆኖ ቀዱስ ቡጌታ አርዳ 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 አርዳ
ወጋገን ባንክና ኩሪፍቱ ሪዞርት ኤንድ ስፓ ስፖንሰሮቻችን ነበሩ። በጣም ለምናመሰግነው መልካም ፋሲካ በዓል። እንደዚህ ደግሞ አሳምራ ቆንጆ እንድን ነው ያደረገችን ኔክስት ዲዛይን ሳራን። በጣም ነው የሚያምር። አሁን ወደ ምግባችን እንሄዳለን። ሁላችሁም በየቤታችሁ እየበላችሁ እየጠጣችሁ እየተቸገሩትም እያገዛችሁ በጋራ እየበላችሁ ቆያላችሁ። እኛ ወደ ምግባችን ነው። ሰላም ነው።